ሰላም ተመልካቾቼ በተለይም ነኝ የዞትሮ በዚህ ሰዓት የሚተላለፍላችሁ LTV Show የተባለው ፕሮግራም ነው። እንግዳለኝ እንግዳይ ሰሞኑን በማህበራዊ ድረገጾች ላይ አነጋጋሪ ሆኖ ሰንብተዋል። የዲላ ዩኒቨርሲቲ መምህር ናቸው አቶ አሰፋ ወዳጆ ይባላሉ። በተለያዩ ጉዳዮች ላይ ከኔ ጋር ቃለ መጠይቆችን አድርገናል። ይህን እንድትከታተሉ ጋብዛለሁ። አብራችሁ ቆዩ። ተስፋን እንኳን ደህና መጡ። እንኳን ደህና ቆየሽ። ጥሬና ክብረው እዚህ ድረስ ስለመጡ በጣም አርገኝ አመሰግናለሁ። ታንም ራስዎን እስቶክ እስቲ። አሰፋ ወዳጆ ይባላሉ። ዲላ ዩኒቨርሲቲ አንትሮፖሎጂ መምህር ነኝ። እንግዲህ በዲላ ዩኒቨርሲቲ ውስጥ እርሶ መምህር ነዎት። ተማሪዎች አሉ ከስሮት ያስተምራሉ። የረፍት ጊዜ ደግሞ አይደለም አሁን ስራውን አለው ነው ወይ ስብሰባ ሄዱት የመጀመሪያ ጥያቄ? አይ እኔ ብሎክ ኮርስ የሚባል አለ። ይሄ ብሎክ ኮርስ የመጀመሪያውን ፓርት አንድ አስተማሪ አስተምሮ ከጨረሰ በኋላ ሰከንድ ብሎክ ኮርስ ነው። ስለዚህ እስከ ዚወር አጋማሽ ድረስ ነፃ ነበርኩኝ። ስለዚህ ያንን ኮርስ ነው ቀጥዬ ማስተምረው። ፓርቲ ውስጥ አሉ ወይስ ፓርቲ አባል ሆኛ ላክም እስካሁን? መልካም። ስለዚህ ወደፊት ወደ ፖለቲካ ውስጥ ፓርቲ ውስጥ የመቀላቀል ሐሳብ አለዎት ወይስ እንዲሁ በሰባዊ መብት ጥሰቶች ላይ ብቻ ነው ይወጡ አንዳንድ ነገሮችን የሚናገሩት? እኔ የምፈልገው ኖርማሊ ፖለቲካ ፓርቲ ውስጥ ባልገባ፣ ፖለቲካ ፓርቲ ውስጥ ትገቢ ተወዳድረሽ ስልጣን እስከመያዝ ድረስ። እኔ እንደዛ አይነት የሊደርሺፕ ነገር ውስጥ መግባት ብዙ አልፈልግም። ነገር ግን ሁኔታዎች አሁን ያስገድዳሉ ወደ ፖለቲካ ፓርቲ እንድገባ የሚያስገድዱኝ ሁኔታዎች አሉ። ስለዚህ በቅርብ ጊዜ ምናልባት አንድ ፌደራሊስት ፓርቲ አባል ሆናለሁ ብዬ ገምታለሁ። መልካም። እንግዲህ በመቀሌ ነበርን ላልኩት በመቀሌ የብዙ ሰዎችን ትኩረት የሳበ ስብሰባ ተደርጎ ነበር። እዛ መቀሌ በአንኝነት የተመረጠበት ምክንያት ምንድነው? ለምን እዛ ድረስ ሄዱ? ስብሰባው ላይ ተያዘበት ምክንያት ምንድነው? በኦሮሚያ ውስጥ ምንድነው? በርግጥ ትግራይም ኢትዮጵያ እንዳካልና ተራቀብዬ ነው እንጂ የኢትዮጵያ አንድ አካላት። ነገር ግን በምን መስፈርት ነው እዛ ሄዳችሁት የመረጣችሁት? የመጀመሪያው ኮንፈረንስ ይሄ ሁለተኛ ዙር ነው። የመጀመሪያው ኮንፈረንስ መቀሌ ላይ አድርገናል። እንደ አንድ የኢትዮጵያ ክልል መቀሌ ላይ አድርገን ነበር። ሁለት እኔ ኮሚቴ ውስጥ አለው አስተባባሪ ኮሚቴ ውስጥ እዛ። ሁለተኛውን አዲስ አበባ ላይ እዚ ለማድረግ ነበር እቅድ ያወጣ ነው። አንዳንድ ጥናቶችን አድርገናል። ልክ አዳራሾችንም ለመከራየት ጥሪ አድርገን ምን ብለን ስንመጣ ልክ ይሄ ስብሰባ እኛ ይሄንን ዝግጅት በመናረግበት ሰዓት አዲስ አበባ አካባቢ የሆነ ክራይሲስ ተፈጠረ። ያ ክራይሲስ ምቹ ሁኔታ ለኛ ምቹ አልሆናለን። ሰመራም ለማድረግ ፈልገን ነበር። ሰመራ ላይ ለምን አናደርግም የምለውንም ሐሳብ ወስደናል። የአፋር ክልል በወቅቱ ይሄንን ፕሮግራም ለማዘጋጀት ፍላጎት ሳይሆን ኢቭን ዝግጁነት አልነበረውም። ወደፊት የሚደረጉ ተመሳሳይ ኮንፈረንሶች በተለያዩ የሀገሪቱ ክልሎች ይደረጋሉ። ሶ መቀሌ የተመረጠበት ምክንያት ከውያኔ ጋር እዛ ወይም ህዋት ጋር አብሮ ለመቀመጥ ወይም አብሮ ለመዶለት ሳይሆን ምቹ ሁኔታዎች እቅዶች ወጥተዋል። የመጀመሪያው መቀሌ ሆነ፣ ሁለተኛ አዲስ አበባ እናረጋለን ኦር አዳማ ላይ እናረጋለን፣ ሶስተኛውን አሁን እንዳልኩሽ ሰመራ ላይ እናረጋል፣ ሐዋሳም እንዲያልን ሁሉም ክልሎች ጋር ፈቃደኝነታቸው እስካለ ድረስ ይሄን ለማድረግ ነበር እቅድ ያወጣነው። አሁን እንዳልኩሽ ያ ምቹ ሁኔታ አልተፈጠረም። አዲስ አበባ ላይ የዚያን ጊዜ እየተፈጠረ ክራይሲስ ነበር። ያን ክራይሲስ ቅርብ ጊዜ የተፈጠረው ክራይሲስ ለኛ
ምቹዋል ነበርም ስለዚህ ጉዳት ነበር እሱም እንደ ብዙ ሰዎች ተደርጓል ከዛ በኋላ ህይወት ቀጥሏል ምናልባት ግጭቶቹን የትኛውን ግጭት እንዳሉ ባላውቅም ግጭቶች በየጊዜው ስለሚነሱ በየቦታው ነገር ግን ግጭት ቢኖር ከእናንተ ስብሰባ የሚሰነካከልበትና ስጋት ላይ የሚጥል ምንድነው እናንተ ባለስልጣኖች አይደላችሁ አው አይ አዲስ አበባ ላይ የዚያን ጊዜ ለኛ ምቹ ሁኔታ ያልፈጠረው ከጃዋር መሐመድ ጋር በተያያዘ መኖሪያ ቤቱ የሚጠብቁ ሰዎች ከመነሳታቸው ጋር በተያያዘ ወጣቶች በየቦታው ጃዋርን በመደገፍ ለምን ተደረገ በማለት ቁጣ ያ ቁጣ ከስክሶ ነበር መንገዶች ይዘጉ ነበር ኦኬ ዙሪያውን በሙሉ አዲስ አበባ የተረጋጋ አልነበረም ልክ የዚያን ጊዜ ነው ኢቭንኛ ጆርን ኪ ኖት ስፒከር ለማድረግ ፈልገን ነበር የዚያን ጊዜ ኪ ኖት ስፒከር ነው እንዲመጣ አዘ ፌደራሊስት ኪ ኖት ስፒከር እንዲሆን ፈልገን ነበር ልክ በዚያን ጊዜ ያ ክራይሲስ ተፈጠረ so በዚያ ክራይሲስ ውስጥ ይሄ ፌደራሊስት የሆነ እንቅስቃሴ ደግሞ ኢትዮጵያ ውስጥ በአሁኑ ሰዓት ብዙ ሰዎችን አንዳንድ ሰዎችን ብዙ የምለውን ላሻሽል አንዳንድ ሰዎችን አስደስት so በዚያ አይነት ኮንፍሊክት ውስጥ ከተማው ሰዎች ባልተረጋጉበት እንደገና አዲስ አበባ ላይ ብናረክ ኦኬ ለህዝቡም ምቾት ላይሰጥ ይችላል ለኛም ደግሞ ለሰዎች በተለያየ ነገር አዝነው ይያሉ ምት ነው አይደለ ተጨባጭ ነገር የለውም አይ ጥያቄዎችን ጠይቀን ነበር የደህንነት ቢሮ ነው ደህንነት ቢሮ አልጠየቅንም የአዲስ አበባ ከተማ አስተዳደር ችግር አለ አልችልም አለ አላለም የኛ ስጋት ምንድነው አሁን ሰዎች ያ የተፈጠረው ሂማን ክራይሲስ ይሄ ሰባዊ ኪሳራዎች ተፈጥሯል ደስ የማይሉ ነገሮች አሉ ኢቭን ኤክስቴንድ ማድረግ ጭምር ወደዚህ መቀሌ መውሰድ ብቻ ሳይሆን ኤክስቴንድ ማድረግ ጭምር እየተፈለገው ሰው ባንድም በሌላ መንገድ በወቅቱ አዝኗል በሌላ በኩል ይሄም ራሱ የፌደራሊዝም ውጤት ነው የሚል አይነት አስተሳሰብ አለ ሰዎች ብዙ ጊዜ ይሄንን እንስገት በማድረግ ፌደራሊዝም የሚባለው ነገር ለማጥናላት የሚጠቀሙበት ሁኔታ ስላለ ወይ ሁኔታዎች ይረጋጉ አዲስ አበባ ላይ ያለ ሁኔታም ይረጋጋ ለኛም ሴኩሪቲ ጭምር ምቹ ሁኔታ እንዲፈጠር ኮሚቴው ተወያየና መቀሌ ላይ ወስዶታል በጣም ጥሩ ያው ቀደም እንዳልኩት መቀሌም የኢትዮጵያ ተወዳጅ ከተማ ነው ከተማናት እና በዛም ቢደረግ በዚህም ሆነ በዛም ስብሰባዎች ቢደረጉ የኢትዮጵያ አካል ናት መቀሌ ምንም ከርቀቱ አንጻር ብቻ ነው እኔ ያነሳሁት እንጂ ሌላ ነገር ለማለት አይደለም ሆነም ቀረ እንግዲህ ሁለት ሳምንት አካባቢ ነው አይደለ የነበረው የቆዩት እርሶ እኔ ባለፈው ሳምንት ምክንያቱም ስደውሎት እዛ ነበሩ መጣለው እንኳን ብለውኝ ነበር ግን ወደ አርባ አካባቢ ደውዬለት ነበር እርሶ ትላንት ነው የገቡት እንደነገሩኝ ቆይ ስለዚህ ሁለት ሳምንት አካባቢ እዚያ ቆይተዋል መልካም የዲላ ዩኒቨርሲቲ የእርሶ ንግግር ተከትሎ እኔን የሚወክል አይደለም እኔ እንደዚህ ነገር ውስጥ የለውም ብሎ ምናልባት ከዩኒቨርሲቲው የሚጠበቅም ሊሆን ይችላል ግን በገጹ ላይ አስቀምጧል ስለዚህ ዲላ ዩኒቨርሲቲ እንዳላኩት ይታወቃል የፓርቲ አባልም አይደሉም እርሶ ወጮትን ማን ሸፈነ በመቀሌ ሲያሳልፉ በመቀሌ የነበረውን አጠቃላይ የኮንፈረንሱ ተሳታፊ ወጪ ጭምር የትግራይ ክልል ባህልና ቱሪዝም ቢሮ ነው ስፖንሰር ያደረገው እኔ ማላውቀው አንድ ኤንጂኦ ኦኬ ኢንተርናሽናል ኤንጂኦ ስፖንሰር አድርጎ ነው የኔንም የሌሎችንም ወጪ የተሸፈነው በእንደዛ አይነት መልኩ ለምን መሸፈን ፈልጉ እነሱ እንግዲያውስ ማንኛውም ክልል አሁን ቅድም አዲስ አበባ ላይ እናረጋለን ብለን በመንመጣበት ሰዓት ወጪውን ጭምር ነው አዲስ አበባ መስተዳድር ኦኬ እንዲሸፍን የሚፈልጉ ወደፊትም በመናደርጋቸው ስብሰባዎች ያ ሆስት የሚያረጋው ክልል ወጪዎችን ይሸፍናል so ያ የኮሚትመንት ጉዳይ ነው ኮሚትድ ሆኖ የኮንፈረንሱን አስፈላጊነት ከግንዛቤ ውስጥ በማስገባት
የክልሉ መንግስት ከአንድ ኤንጂኦ በትክክል ስሙን በርግጥ አላቅም ያ ኤንጂኦ ከባልና ቱሪዝም ቢሮ ጋር በመተባበር ስፖንሰር አድርጎ ነው ኮንፈረንሱ የተደረገው። መልካም በጣም ጥሩ ነው። እንግዲህ ለቃል መጠይቅ ስጠራውት በዚሁ ባኩ ግረመንገዱን ወቅታዊ ጉዳይ በዛው ተናግረው ያልፋሉ ብሎ ታይ እሺ ካሉኝ በኋላ መለሱና አይ አይ ለደህንነቴ ስጋት እንዳለ ገብቶኛል እና በዛው በኤርፖርት ወደ ሀገሬ ይመለሳለሁ ችግር ውስጥ ልገባችላለሁ ሚል ጽሑፍ ጻፉልኝና ማን ነው በዚህ ደረጃ ህይወቱ ስጋት ላይ እንዳለ የነገሩት ወይስ ከሶሻል ሚዲያው ላይ ከፍተኛ ትችት አስተናግደዋል በንግግሮ ወይስ እሱን ትችት ተንተርሰው ነው የነገሩኝ? መልካም ወደዚህ ጥያቄ አሁንም ከመግባቴ በፊት የዲላ ዩኒቨርሲቲ ማ ይሄ ያወጣው ፔጁ ላይ ያወጣው ነገር እኔ አስተማሪ ነኝ የራሴን ሪስፖንሲቢሊቲ ዛወጣለሁ ትምህርት ቤት ውስጥ ስኮላር ነኝ ለህዝብ በመናገርበት ሰዓት ኢንተሌክቹዋል ሆናለሁ ምክንያት ኃላፊነት አለብኝ ግዴታም አለብኝ ሶ የምናገራቸው ነገሮች ከዚህ በፊት ብዙ ጊዜ እኔ ታይትልህን ማንነትን ተናገር በመባልበት ሰዓት የዲላ ዩኒቨርሲቲ መምህር ነኝ ከማለት ውጪ የዲላ ዩኒቨርሲቲ ወክሎኝ መጥቻለሁ ይላል። የዲላ ዩኒቨርሲቲ ደግሞ መምህራን የትም ሐሳባቸውን በሚገልጹበት ሰዓት ኦኬ እኔ ወክያለሁ አልወክልኩም ብሎ ፔጅ ላይ መጻፍ የሚገባው አይመስለኝም። ምክንያቱም ያ የተናገረው መምህር ሲናገር ሪስፖንሲቢሊቲ ተሸክሞ ነው። እኔ ሪስፖንሲቢሊቲ አለብኝ። ምናልባት እንዲሁም ስህተት አድርገይ ከሆነም ኢንተሌክቹዋሊ እዛ ሂስቶሪክ ነው አሁን እኔ የተናገርኩት ብዙ ሰዎችን ለምን እንዳስቆጣ ባላውቅም ሶ እዛ ጠርቶኝ ሌሎች በዚህ ጉዳይ ከዚህ ጉዳይ ጋር ተያያዥነት ያላቸው ሙያ ላይ የሰለጠኑ መምህራን ቁጭ ብለን መነጋገር እንችላለን። ለዚያውም ኦፊሻሊ ፖስት የሚደረግበት አይነት ምክንያት ካንዲ ትምህርት ተቋም የሚጠበቅ አይደለም። ከዚህ በፊት ብዙ ቦታ ላይ ኦኬ ተናግሬ ያለው ሐሳቤን ገልጽ ነበር ቴሌቪዥን ላይ ምናልባት መቀሌ ላይ ስለተናገርኩ መቀሌ ላይ የሚነገር ነገር ጥሩ አይደለም ብሎ ካላሰቡ በስተቀር ምንም ሶ ይሄ እንደዚህ ይሁንና በዩኒቨርሲቲው ተቆጣ ምን ቀርብሎታል በእርሱ ይመስላል አይ ገባም ጥሩ ዩኒቨርሲቲ ነው ዲላ ዩኒቨርሲቲ እኔ 9 አመት አስተምር ያለው እዛ ነው የተማርኩት ነው ዲላ ተምር ያለው ቤቴ ነው ብዙ ስብሰባዎች ላይ ተመሳሳይ ነገር ደሞ ተናግር ያለው ያውቃሉ የነሱ ቪዲዮዎች ኦዲዮዎች አሉ እንዲህ አይነት ንግግር ለኔ እንግዳም አይደለም ሶ ምናልባት የፖለቲካ ልሁቃንን ፍላጎት ለማስፈጸም ወይ እነኔ ሾመኝ አካል አልተደሰተም ብሎ ካላሉ በስተቀር አመራሩ ወደዛ ደረጃ ሊደርስ አይገባም። ሌሎች ተጽዕኖዎች ሁሉ አሉ። ስለዚህ ዲላ ዩኒቨርሲቲ እንዳስተማረኝ ዩኒቨርሲቲ እኔ እንደምወደው ዩኒቨርሲቲ ወደዛ ምን እንዳደረሰው ወደ ዩኒቨርሲቲው ሲመለሱ ምን የሚገጥመው ይመስሉታል? ይቀጣሉ? መስተንቀቅ ያስፈልጋል? ወይስ እርሶ ይቆጣሉ? አንዳንድ ነገሮችን እሰማለሁ። ማስተንቀቂያ አውጥተዋል። ማስተንቀቂያ አውጥተዋል፣ ጠፍተዋል የሚል አስተማሪ በተለያየ ምክንያት ክላስ ሚስ ሊያደርግ ይችላል ኮምፐንሴት ያደርጋል ያንን ተማሪዎችን በማይቆጣ መልኩ ሜካፕ ጠርቶ ሶስት ሃይ በዚህ ሳምንት ውስጥ ገብቷል ይሄ ኮርስ የሚጀምርበት ጊዜ በዚያን ጊዜም ኮርስ አውትላይን እንደገና ደግሞ ሃንድአውት ለዲፓርትመንት ሄዱ ኢሜይል አርጌ ለተማሪዎች ሰጥቷል እኔ ሰነፍ አስተማሪም አይደለም ሶ አሁን እቺን ንግግር ሰበብ በማድረግ ጠፍቷል የሚል ዲፓርትመንት ላይ ተለጥፏል የሚል ነገርም ሰምቻለሁ። ዞሮ ዞሮ እሱም በህግ ነው ዲል የምናደርገው መስሪያ ቤት ነው መስሪያ ቤቱ ደግሞ አሰራር ስላለው በአሰራሩ እኔ እንዲነኝ የሚል ነገር ለነሱ በማቅረብ መፍታት ይቻላል። ወደ ጸጥታው ጉዳይ ስመጣ
ሶሻል ሚዲያ ላይ የተዘመተብኝ ዘመቻ በጣም ከባድ ነው። ምናልባት ጥያቄ ሆኖ ከቀረበ ለምን ዘመቱብህ የሚል ነገር ካለ እሱ ላይ እናወራለን። ዘመቻው ሶሻል ሚዲያ YouTube ላይ አንዳንዶች ጽፈው ሌሎች ይሄ በተገኘበት ይገደል ይሄ መጥፋት አለበት ሌላ ደግሞ በስልክም ጭምር ደውሎ የሚያስፈራሩ ሰዎች ነበሩ። አዲስ አበባ አካባቢ ደግሞ ይሄ ሁሉ አብዛኛው ይሄ ሪስፖንስ ከአዲስ አበባ አካባቢ ነው ሲንጸባረቅ የነበረው። ሶ አዲስ አበባ ለኔ ብዙ አይመችም። በዚያን ጊዜ ቀጥታ ሰዎች ያው ተናግሮ በረድ ይልላቸዋል። እዚያን ጊዜ በመጣ ይሻላል። ሶ በስሜት እየተነሳሳ ጉዳት የሚያደርስበት ሁኔታ በኢትዮጵያ ባለፉት 2 አመታት ውስጥ ተንጸባርቆ ስለተመለከትኩ አይ ተመሳሳይ ሞብ የሆነ ነገር ቢያረግብኝስ ብዬ ስለሰቀው ነው። ነገር ግን ሶሻል ሚዲያ ላይ ተስተናገደው ለማየት እንደሞከርኩት ትችት ነው። በንግግሩ ዛቻ ሳይሆን ትችቶች ናቸው። ሲናገሩ ደግሞ ትችቶችን መቀበልም አለበት። ጠቅላይ ሚኒስትሩም እንኳን በዛ ደረጃ ይተቻሉ። ልክ እርሶ በተተቹበት ሁኔታ ከህይወት ስጋት ጋር ግን ይገናኛሉ። ትችት ጥሩ ነው። ትችት ሎጂካል ከሆነ ትችት ኮንስትራክቲቭ ከሆነ ከትችት እንማራለን። እኔ ትችት አይደለም አንቺ ያልተመለከትሻቸው ፔጆች ሊኖሩ ይችላሉ። አንቺ ያላየሻቸው በኔ ፔጅ የተጻፉ ፔጅ አይደለም ይሄ ዝም ብሎ ፌስቡክ አካውንት ነው። እንደገና ደግሞ ሜሴንጀር ላይ የሚላኩ ነገሮች ላንቺ አይታዩም፣ ለሌላም ሰው አይታዩም። በስልክ የሚደወል even commentoch የሆነ ሰው something ከለጠፈ በኋላ የሚጻፉ ኮመንቶች ብዙ ነበሩና ሁሉን ያየሽ አይመስለኝ። ግን እርሶ መምህር ተማሪዎቹን በአግባብ ባለው መንገድ ይቀርጻል። ታሪክንም እየነገረን ቢሆን እኛ ከመምህራኖቻችን ነው ብዙ ነገር ምንማረውም ምንናቀው። መምህራን ምን አይነት ኃላፊነት አለባቸው? በምን ያለ መንገድ የፖለቲካ ኢንተረስት ቢኖራቸውም የፖለቲካ ፍላጎት ቢኖራቸውም ወይም ደግሞ እንደ ኢትዮጵያ ባለ ሀገር ብዙ ሰዎች ወደ ዩኒቨርሲቲ ይመጣሉ አይደለም? ከተለያየ ብሔር ከተለያየ ሀገር ከተለያየ ባህል ይዘው ነው ወደ ዩኒቨርሲቲ የሚመጡትና ወጣቶች ናቸው። እንግዲህ አሁን በዩኒቨርሲቲ ውስጥ የመጣ ያለውን ቀውስ የሚያውቁት ነው። ተማሪዎች ከክልላቸው ውጪ ወጥተው ለመማር ከፍተኛ የሆነ ስጋት አላቸው ከሀገራቸው። መምህር እንዴት ያለ ባህሪ ማምጣት አለበት ብሎ ያስባሉ? መምህር እንግዲያውስ መምህርስ ምንድን ነው? መምህር ድሮ source of knowledge ይባላል። አሁን ግን መምህር ራሱ ይማራል ከተማሪ። እሱ የሚያውቀው ነገር academically correct theoretically ግልጽ biased ያልሆነ social science knowledge ያን controversial ይሄን controversial ideas ሁሉንም እንዲባላል እነገሌ perspective ስላለ እንዲባላል so thesis አለ synthesis አለ antithesis አለ synthesis እያደረገ ተማሪዎች በአንድ ዲሲፕሊን ውስጥ ኦኬ ማወቅ የሚገባቸው ንድፈ ሐሳብ ኦኬ ስኪል ጨብጦ ግሎባሊ ኮምፒተንት የሆኑ ሲቲዘንስ ግሎባል ኮምፒተንስ ብዙ ነው። ብዙ ነገር የሌላውንም ጭምር የሌላ ሀገርንም ጉዳይ የራሱንም ጉዳይ ኢቭን ናቹራል ሳይንስ ወጭ አሁን ከዚህ ጉዳይ ወጣ ያለው ወደ ናቹራል ሳይንስ ብቻ ያደሉ ነው። ዛሬ ግሎባል ኮምፒተንስ ካልቸራል ዲፈረንስ ሆነ ሂስቶሪክ ዲፈረንስ ሆነ ሲሚላሪቲ ሆነ ሁሉ ነገር ይዞ ግሎባሊ ኮምፒተንት ይሆኑ ጠያቂ ይሆኑ በብቃት በኮምፒተንስ ብቃት ነው። ይሄንን አድርጎ መኮትኮት የአንድ መምህር ኃላፊነት ነው። ተማሪዎች ይሄንን ማድረግ ደግሞ በተለያየ ፋክተር
የተለያዩ ጉዳዮች አፈክት ያደርጋሉ አስተማሪው ያንን እንዲያደርግ የሚከለክላል እንዲያደርግ ምቹ ሁኔታዎች አሉ። ለምሳሌ አንደኛው አካዳሚክ ፍሪደም አካዳሚክ ፍሪደም መምህራን ኦኬ አካዳሚካሊ ፕሩቭድ ይሆኑ የኔን ሐሳብ አይደለም የኔን ፖለቲካል ኢንተረስት አይደለም ዘረኝነትን አይደለም ጥላቻን አይደለም አካዳሚካሊ ፕሩቭድ ይሆኑ። እኛ ካሪኩለሞች አሉ ኮርስ አውት ላይ እናረጋቸዋለን ሲለበሶች አሉ። በሲለበስ ውስጥ የተቀመጡ ነገሮችን ለተማሪዎቻችን ያለምንም ፍርሃት ያለምንም መሸማቀቅ ኦኬ ማስቀመጥ ማለት ነው። ያን በማድረጉ መምህር የማይጠየቅበት ተጠያቂ አይሆንም አካዳሚካሊ አክሰፕትድ ይሆን ሪጀክት እስካል ተደረጉ ድረስ የተቀመጡ ነገሮችን ለተማሪዎች ማስተላለፍ አለበት። ይህ አባታዊነት ነው። ግን እርሶ ምንም እንኳን በ ጠመን ይዘው ባይሆንም ለተማሪዎቹ በሶሻል ሚዲያ ጥላቻን አስተላልፈዋል። ለምሳሌ ጥላቻ ንግግር መልሳለሁ ወረዛ የጥላቻ ንግግሮችን ሌላውን ሲወቅሱ ነገር ግን ጥላቻ ንግግር የሚመስል ነገር በ ሶሻል ሚዲያው እስኪሽከረከር ድረስ አስተላልፈዋል። ላንሳ ምሳሌው ለምሳሌ በብሄር ጠቅሰው ጤና አዳም ሲፈተግ ቡዳ ይጮሃል ብለው ተናግረዋል። ይሄ ጥላቻ ንግግር ነው። ተማሪዎቹ ምን ይሉታል? ከርሶ የሚማሩ ተማሪዎች አሉት ከስሩ አሉኝነት አለበት። ይሄ ጥላቻ አይደለም ለኔ። የሮንዳ ጭፍጨፋ እኮ ሲጀምር በሬዲዮ በረሮች የሚል ንግግር መጥቶ ነው ይላሉ ጸሐፊዎች። እኔ ተነሳላልኩ። እኔ አጼ ምኒልክ ለምን ተነኩ የሚሉ አካላት ምንድን ነው የሚያስጮኋቸው? እኔን መሞገት ከፈለጉ historical evidence ማምጣት ይገባቸዋል። history deny ማድረግ ነው አሁን ኢትዮጵያ ውስጥ እየተፈጠረ ያለው። history negate ይያረጉ ነው distort ይያረጉ ነው። እኔ distortion ደግሞ ባንድም በሌላም ከhistory ጋር ተያይዘናል። አንቺ history ጋር ተያይዘሻል። አሁን ያለው generation ከhistory ጋር ተሳስሯል። so deny ስለሚያደርጉ መልሶጮ እነሱን ያስጮአቸውቆ አሁን እኔ አንቺ እንደምትይው ይሄ ምንድነው ጤና አዳም ያልኩት አይደል? ያስቆጣቸው ምን ይልክ ነው? አንድ ቡዳ ያዘው ሰው ጤና አዳም አሸት አሸት አድርገ እንዲሸተው ብታደርግ ይጮሃል ነው ያልኩት። ምን ይልክ? የኢትዮጵያ ንጉስ ነው። ምን ይልክን አብዛኛዎቹ ሪስፖንሶች ያም ኔጌቲቭ ሪስፖንስ ስድብ ወደኔ ማህበረሰብ አካባቢ የተነጣጠሩ ፐርሰናል የኔን አታክ የሚያደርጉ ነገሮች በሙሉ እኔ ከማውቃቸውም ከማላውቃቸው ሰዎች ነው ሲንጸባረቅ የነበረ። ሶ ሌላ ጊዜም አያለሁ እኔ ማን ነው ለምሳሌ ምኒልክ ኢትዮጵያ ውስጥ የምኒልክን ጠንካራ ጎን ካልተናገርሽ በስተቀር እዚህ ጋር ይሄን ፈጥሯል ይሄን አድርጓል ካልሽ ኢትዮጵያ ውስጥ ማን ነው አሁን እኛ የምናውቀው? ወላይታ ነው ሚጮ ትግራይ ህዝብ ነው ኦሮሞ ነው ማን ነው ሚጮ? ያ መሆን የለበትም። ኢት ኢዝ አወር ኮሌክቲቭ ሂስትሪ ሼር የምናደርግ ከሆነ የሰዎች ደካማ ጎንም ጠንካራ ጎንም መጠቀስ አለበት። ሶ እነዚህ ይህንን ዘመቻ የሚከፍቱ ሰዎች አብዛኛዎቹ ሚዲያ አላቸው፣ የራሳቸው ሚዲያ፣ የሌሎችንም ሚዲያ ተጠቅሞ የሚያንጸባርቃል። ምኒልክ ኢዝ አወርስ ምንም እንኳን ይመለከተን የነበረው እኩል ባልሆነ መንገድ ቢሆንም it is ours so lemin ይጮሃሉ ነው። አሁንም ይሄንን ጨማምሬ የምናገረው ብቻቸው ስለዚህ ሰውዬ ሪስፖንሲብል የሚሆኑበት እሱን ዲፌንድ የሚያረጉበት ምክንያት የለም። ኢትዮጵያዊ ነው። በዚህ ሁለት አመት ውስጥ ቀውስ ውስጥ ነን፣ ችግር ውስጥ ነን፣ መከራ ውስጥ ነን፣ ሰብአዊነት ጠፍቷል ብለው ያው ጣቱን ወደሚጠቆሙበት ከጠቆሙ በኋላ እንደ አንድ መምህር
ኃላፊነት እንዳለበት አንድ መምህር አገር እንዲረጋጋ ምን አርገው ብዙ ነገር ሰርቻለሁ እዛ ላይ ግን አንድ ነገር ልበል አንቺ የተመለከሽው ምናልባት ድምጽ ወያኔ የለቀቀው ቪዲዮ ሊሆን ይችላል ድምጽ ወያኔ አንድ ተሰርቷል ምንድነው እኔ ቢግኒንግ ላይ ኢንትሮዳክሽን ላይ የተናገርኳት ንግግር ቆርጦ ነው ያነሳው ምን የሚል ነው እኔ የተናገርኩት ባለፈው በኢሃደግ ራሱ ባለፉት 27 አመታት ህገ መንግስታዊ የመብትና ነጻነት ጥያቄዎች ህገ መንግስታዊ ምላሽ ባለመስጠት እሱ አዳራሽ ውስጥ እኔ ተናገርኩት አይደለ ሲያፈን ነበር የህዝቦችን ጥያቄ ያዳፈነ ነው እዚህ ያደረሰው 27 አው 27ቱን አመት ዘን ከዚያ በኋላ አንቺ ትግራይ ሚዲያ ሃውስ ላይ የተመለከሽው ከሆነ አሁን ምንድነው ያስቀመጥኩት ሁለት አመታት ላይ ነው ፎከስ የተደረገው በፊትም ግን የብሔር ብሔረሰቦች መብት ነጻነት ኦኬ ህገ መንግስታዊ ጥያቄዎች ተገቢ ምላሽ ይሰጥ እንዳልነበረ በግልጽ አስቀምጫለሁ ቀጥሎ የመጣሁት ወደ ሁለት አመት ሆኖ ሁለት አመታት ውስጥ የተንጸባረቁ የሰብአዊ መብት ጥሰቶች ረብሻዎች ኦኬ አናርኪዝም በየቦታው የሚንጸባረቁ ነገሮችን በስፋት አስቀምጫለሁ ይሄ ደግሞ ማናችንም ምንድነው ታዲያ ትግራይ ሚዲያ ሃውስ የሰራው ስተት ትግራይ ሚዲያ ሃውስ አይደለም ሠርቷል ያልኩት ድምጽ ወያኔ ነው አንቺ ቪዲዮውን የትኛውን ቪዲዮ እንደተመለከሻል ጠይቅ ነው ያዩት ነው ካለ መጠይቁ ላይ ነው ያነሳው ካለ ቀዩዋ ልጅ እርሱ እንደ አገር እንዲረጋጋ ምን አድርገው ነው ሰዎች ላይ ጣቱን የሚጠቁሙበት በመጀመሪያ ደረጃ ባለፉት ሁለት አመታት የተፈጠሩ እነዚህ ከፍተኛ የሆኑ የህዝብ ሰብአዊ ኪሳራዎች ኢኮኖሚያዊ ኪሳራዎች ፖለቲካዊ የሆኑ ውዝግቦችን ማስቀመጥ ከአንድ ምሁር የሚጠበቅ አገር የሚረጋጋው አገር የሚረጋጋው በመሰረቱ እውነት ባለመናገር ነው እንጂ እውነት ስንናገር አይደለም ዜጎች ማውቅ የሚገባቸው ነገሮች ሁሉ ማውቅ አለባቸው አገር ተረጋጋው አንዴ ያዙልኝ አባኮ አገር ቋንቋ ችግር ውስጥ የገባው አንደኛው በብሔር ጉዳይ ባለ ሰጣገባር ማለት እንደዛ አይደለም ዩኒቨርሲቲ መምህር ነው ትርሱ እርሱ ውስጥ እኮ አብዛኛው ግድያዎችን እየተፈጸሙ ያሉት እኮ የእንትን ብሔር ነው ተብሎ ነው ሰው እየተገደለ ያለው ለክ ነው ይልካ አይደለም እኔ በዚህ አልስማማ በምንድን ነው ሰው እየተገደለ ያለው እንግዲያው ኢትዮጵያ ነው መንግስት ከፉ ስለሆነ ነው እንዲናርክ እኔ ከመንግስት ስለመንግስት እያወራው አይደለም በዩኒቨርሲቲዎች ውስጥ በተማሪዎች መካከል የሚፈጠሩ ግጭቶች ኦሮሞ ስለሆነ አንዱ የትግራይ ሰው ኦሮሞ ስለሆንክ ብቻ አንድን ተማሪ ኦሮሞ ስለሆንክ ነው ምጣላ ብሎ አይደለም ግጭት እየተፈጠረ ያለው አማራ ስለሆንክ ብቻ አይደለም የሚደረገው ነገር ምንድነው ፖለቲከኞች ናቸው ይሄንን ኢንስቲጌት እያደረጉ ያሉት ስለዚህ ኢትዮጵያ ውስጥ የብሔር ግጭት አሁን እየተፈጠረ ነው ምትይ ከሆነ አንድ ጊዜ ያዙልኝ አሁን ለምሳሌ እርሶ ሰሞኑን መቀሌ ነበሩና የመንገድ መዝጋት እናስተው ሲቆጡ ነበር ይሄንንም በብሔር ማለት አንችልም ይሄን ብሔራዊ ወይም ኤትኒክ ዳይመንሽን እንዲኖሩ እያደረገው ያለው ማን ነው የሚል ነው መሆን ያለበት የአማራ ህዝብ የትግራይን ህዝብ ይጠላል ስለዚህ አሁን ላይ የብሔር ግጭቶች የሉም ማለት ነው ቤት እንዲናርክ የአማራ ህዝብ የትግራይ ህዝብን እኮ አይጠላም የትግራይ ህዝብም የአማራን ህዝብ እየጠላ አይደለም በባህሉ ምክንያት በቋንቋው ምክንያት በማንነቱ ምክንያት የአማራ ህዝብ የትግራይን ህዝብ የሚጠላበት ምክንያት የለም ተደርጎ ማይታወቅ ለምሳሌ እንበልና ሲዳማ አከባቢ ለምሳሌ የወላይታ ሰዎች ተፈናቅሏል ግን እኮ የሲዳማ ህዝብ አይደለም ሲዳማ ህዝብ ቤቱ እየደበቃቸው ነው ትግራይ ሰዎችንም ቤታቸው እየደበቁ እየመገቡ የነበሩ የአማራ ማህበረሰብ አባላት አሉ ፖለቲከኞች ለፖለቲካ ጥቅም በአደምና ህወሓት በመካከላቸው የተፈጠረውን ያንን ግጭት ህዝባዊ ለማድረግ ወይም ኤትኒሳይዝ እያደረጉ ይጠቀማሉ እንጂ በአማራና በትግራይ ህዝብ መካከል ግጭት የለም ጥላቻ የለም እኔ እስከማውቀው